1974 ዓ.ም ተመረተ እስከ 1993 ዓ.ም ተመረተ ለ19 ተከታታይ አመታት በቤታቸው ምሽግ በመስራትና በተለያዩ መንገዶች እየደበቁ ሸሽገው ማኖር ችለዋል። ምሽግ ምሽግ ቀብሬ ስወጣ አወጣው። የቀድሞው ቤተክርስቲያን ከድሜ ብዛት አንጻር በማርጀቷና መፈራረስ በመጀመሪያ የተነሳ በርካታውን በደጅ ታቦቱን ከቤተ መቅደስ ሰርቀው ሊያሸሹ ሙከራ ማድረጋቸውን ገልጸው፣ በወቅቱ ግን መላኩ በኃይሉና በኪነ ጥበቡ የሰራቸውን ታምራቶችም አብራርተዋል። አዎ ታቦቱን ሲስ ደሞ ሲሄድ እንደዛው ዛው ቀብረዋለሁ። ይህን ስታገር ከሰባ አራት ዓመት ሁለት ታቦቶች ነበሩ። ባለ እግዚአብሔርና ቅዱስ ሚካኤል ነበረ ተሰብሮ ያን ታቦት ማገባበት አጥቼ ስንት ጊዜ ተሰብሯል? አምስት ጊዜ ተሰብሯል። አምስት ጊዜ ተሰብሯል። ይሄ ቤተክርስቲያን አምስት ጊዜ ታቦቱን አላገኙት ሌባዎች። ያሳለፏቸውን ፈታኝ ጊዜያቶች ከማውራት ይልቅ እንባቸው እየቀደመ ማውራት ቢሳናቸውም ግን በተቻለ መጠን እንባቸውን ዛሬኮ እነዚህ አባት ያስለቀሳቸው ያለው የቤተ ክርስቲያን ጉዳይ ራሳቸው ጉዳይ አይደለም። ቤታቸው ድረስ ገብቻለሁ። ቤታቸው ድረስ ገብቼ አባ እርሱ ላይ ምን ችግር አለ አልኳቸው። እርሱ ላይ ምን ችግር አለ አልኳቸው። እኔ ምንም ችግር የለብኝም፣ ብቻ ቤተ ክርስቲያኔ ስሩልኝ ያለ። ቤታቸው ውስጥ ባዶ ነው። ያቺ ጎሳ ሰዎች ነው ያለችው። ነገር ግን ቤተ ክርስቲያኔ ብቻ ስሩልኝ ያለ። ስቶቻችንን ዛሬ እቺ ሃይማኖት ለኛ አባቶቻችን ምን ያክል መስዋዕትነት ምን ያክል ነገር ከፍለው ለኛ እንዳስረከቡት ስሚል። ምናልባት ስለነ ጻድቁ አቡነ ተክለ ሃይማኖት፣ ስለ አቡነ ገብረ መንፈስ ቅዱስ ኢትዮጵያ አደባባይ ለምታደርጋቸው ሲነገር ታሪክ መስሎ ይታየናል። ታሪክ ነው ለኛ። ነገር ግን እስቲ በዘመናችን እንኳን ያሉ አባት ቀርበን ለቤተ ክርስቲያን የከፈሉት መስዋዕትነት ስልክ የለም የሚደውሉለት የለ፣ ጎረቤት የለ፣ ቀባሪ የላቸው። ብቻቸው 17 ዓመት ሙሉ የቅዱስ ሚካኤል ጽ ቤት ውስጥ ቆፍረው ምሽግ አድርገው መሸ እየጠበቁ ማታ እየጠበቁ ወደዛ ቤተርሳን ቤት ጉግሲ ገና ቤተርሳን ውስጥ ገባ። ይወራል እንባ ካይል ነው የሚመጣው። በቃ እኛ አባ ሲናገር እንባ ካይል ነው የሚመጣው። በቃ ትግላቸው ተጋሏቸው ስታይ በጣም የሚከብድ ነገር ነው። በተለይ ዘመን ወጣን ለኛ እጅግ ልንማርበት መማር ብቻ ልንማርበት የሚገባ በጣም ትልቅ ነገር የ96 ዓመት ነው። ሁለት ጽላት ነበራቸው። ከሁለቱ ጽላት አንደኛው ጽላት ወደ ሌላ ደብር ቤተክርስቲያን ሄደ። የቅዱስ ሚካኤል ጽላት ግን ከዛ ጋር መሄድ አልፈለገም። አልሄደም። ከአቅማቸው በላይ ሲሆንባቸው ቤተክርስቲያኑ ፈረሰባቸው። አንድም እንኳን የሚረዳቸው ሰው አጡ። ከጎናቸው የሚቆም ልጆቻቸው ካሉ ሁሉም ሄዱ። እነሱ ግን እንዴት ቅዱስ ሚካኤል እንክደዋለሁ? ነገ ትውልድ አስነሳልኛል በል ትውልድ ጠበቁ። እኛ ግን ያው ትውልድ ደርሰናል፣ እግዚአብሔር ይመስገን። እኛ ተጠርተናል፣ ሄደናል። አሚረብሻል የእውነት ያየሁት ነገር ያለው ነገር እጅግ በጣም ልብ ይነካል። እኔ ማነኝ እስክንል ያደረ ስንትና ስንት ብር ስንትና ስንት አልማዝ ስንትና ስንት ወርቅ መጡ፣ ፈረንጁ ሳይቀደስ መጡ፣ ሌባው ሁላ መጡ። የሁሉ ነገር እኮ ሲባል አይ አይሆንም፣ የለም የለም፣ እኔ ልከክ ብለው ማለት አባቴ ጽኑ እምነት ምናልባት ሳላደንቅ ማላልፈው በእምነቱ የጸናም አንደኛ ከሆሳና በመጣ ገንዘብ ተሸክሞ መጥቶ እንካ ቤት መንትን ለም ቤተክርስቲያን ልንገነባበት ስጠን በሚል እኔ እናንተን ገንዘብ አልቀበልም ብሎ መልሶ። ሌላው ደግሞ እኛ ቤተክርስቲያን ሄደን አገልግሎት ያገለግን ማድረግ ያለብን ነገሮች ያደረግን ቦታው ልቀን ሄደን ያደረጉን ውጭ ነው ማደሪያ ያለን ማደሪያ ያጠመ እንግዲህ እንኳን ሊያርፍበት የሚችል ቤት የላቸው እኛ ሁሉንም ክርስቲያን የሆነ ሁሉንም ማተብ አሰረ የእውነት ከቻለ የሚደርሳ መጥቶ ቦታ ይጎብኘው ቦታ ይገጥም። ነገር ግን ካልቻለ ዝች ቤተክርስቲያን አስርም
አምስትም ባለበት ይላል ባለበት ቤት ነው አባታችን ነሱ ይሁሉ አመት ተጋሉ እኛ ልጆቻቸው ደርሰላቸው ዛሬ ልብሳቸው ቤታቸው ለቀይርላቸው ይገባል ተዋዱ ልጆች ቤታቸው ልብሳቸው ለቀይርላቸው ይገባል ሁላችሁም በመላለም ያለ ክርስትና መቼ ነው ባለማተብ ሆነ መቼ ነው ለቤተ ክርስቲያን ካሉ ሙሉ ዶክመንተሪ ፊልሙ ከመጨረሻ እስከ መጨረሻ እዩት ለልጆችም እንዲደርስ ሼር አድርጉት ለምንላው ዓለም ለምንላው ኦርቶዶክስ ቢያንስ ከዚህ ፊልም ከዚህ ዶክመንተሪ ፊልም ማለት ነው ክርስቲያን የሆነ መመር ሁሉ ይማርበታል አባቶቻችን የከፈሉት መስዋዕት ነው እቺ ተዋህዶ ሃይማኖት እንዴት እንደነጠቀ ዛሬ እኮ አክሱም ጽዮን ለመኖርባ ምክንያት አባቶቻችን አክሱም ታቦትን ተሸክመው በአዛብ በነግራይ ማመድ በነዩዲት ጉዲት እንዳጠፋ ሃይቅ ዳር በታም እንኳን ሁለት እንጨት ወጥረው በሁለት እንጨት ሃይቅ ዳር ገብተው ታቦቶቹ መሽገው በማስቀመጣቸው ዛሬም እኛም ያልጠፋን በዛ ምክንያት ሁሉም የተዋህዶ ልጅ እንግዲያው እኔም እንደ አንድ ወጣት ነው እኔም እንደ አንድ ክርስቲያን ነው የሚገባኝን የቻልኩትን እያደረኩ ያለሁ ኑሮኝ ሙሉ ቤተክርስቲያኑ በገነባው በምንድል መታደል ነበረልን እጅም ቤተክርስቲያን መገንባት የምችሉ እጅግ ድንቅ የሆናችሁ መመናን አላችሁ እጅግ የተተፈረፋችሁ አዳቶች አላችሁ ቤተክርስቲያኑ ዞሮ ብለን እንመልከታለን ቤተክርስቲያኑ ዞሮ ብለን እንመልከታለን ጓዳችን ኪሳችንን ብቻ ነው ታምሩ እሱ የሱ ታምሩ እንትኑ ገድሉ አሳይቷል ታንዴ ሁለት ጊዜ አሳይቷል ታንዴ ሁለት እንዴት አሳየ አንድ ጊዜ ያው ቤተሰቤን ነሞር ነው ለቅሶስን ሄድና ተሞታ ለቅሶስን ሄድ ታቦቱ አካባቢ በጣም ነው የሚያምርበት በረዷ ወርዱ አካባቢው ብሌላም ሲያጠፋ እሸት ዘይ ነው መጥተው የሚበሉት ሰይዳ ሚካኤል ካለ ምንም የለብን ይያለ ነው አካባቢው ምንም ሚካኤል ተጽዕኖ የሚያመጣው የለም እንደገርሳለ ለምሳሌ ማንንም ሰው ያፈርስ ሲመጣ አይፈርስም ብዬ እኔም ከልክያለሁ እራሴ ሰው መጣ ሲያፈርሰው በሰው ሃይማኖት ምን አገባችሁ ለምን እናፈርሳለን አይፈርስም ይሄ ቤተ ክርስቲያን አይፈርስም የጥንት ስለሆነ የመሰረት ስለሆነ አይፈርስም ብዬ ከልከልኳቸው በኋላ እኛ አቃቆም ነው አጠና አውጥተን ቆርቆሮ አውጥተን አቃቆም ነው ለግዛው ልጅ ይኸው ግዛው ወርቂና ወንድ ጎበዝ በቴቪ እያየም ነው መምህር ዘመድ ሁሉ በቀለ እንድታስተላልፍልኝና የሁሉ አደራ ለሁሉም የክርስቲያን እዛ ማጉል አላችሁ ክርስቲያኖች ሁሉ አስተላልፈ የእንደገገን እንድትሰራ አደራ ጭምር አሳስባለሁ ግን በቴሌቪዥን ስላየሁ ነው አሁን ለሙስሊም ለመግለጽ የቻልኩትና አደራ ጭምር ማሳስብ ይያልኩ ልጻለሁ እንግዲህ በይበልጥ መምህር ዘመድኩን በቀለ እንግዲህ ጊዮርጊስ ይያለ ሁሉ ማቀው ቴዎሎጂ ማብረን ሆነ ነበር ታላቆ እንደሜ ነው እንግዲህ እዚህ ቦታ ኔ ሳውቀው በ2004 ዓመተ ምህረት ሌላ ሀገር ላገልግሎት ሄጄ ስመጣ ነው አንድ ክርስቲያን አለ ሄደ ተመልከተ ብዬ ስመጣ እኚህ ሽማግሌ ከአንድ ልጃቸው ጋራ ቁጭ ብሎ ሲያለቅሱ ነው ያገኘዋቸው ምን ሆኑ ስላቸው ከተማ ህዝብ ባለበት መማጥ ውስጥ ቁጭ ብዬ ይሄን ከታቦተ ሚካኤልን ይዤ ብዙ ስቃይ ደርሶብኛል ልጆቼ ሁሉ ሀዛብ ይዞብኝ ሄደዋል ለቤተክርስቲያን ጽላቱ ቤተክርስቲያን አስቀምጬ ባለቤቴ ስተኛ እኔ ስተኛ ባለቤቴ እየጠበቁ እስካሁን ቆይቷል 17 ዓመት ከብት በረት ላይ ነው አስቀምጠው ይቆዩት እንግዲህ አሁን በአሁን ሰዓት ከአዲስ አበባም ከሐዋሳም ከተለያየ ቦታ የልማት ኮሚቴ አዋቅረን አቅማሽ ይቻለ እየታገል ነው ስለዚህ መምህር ዘመድኩን ብዙ ስራ እየሰራህ ነው ብዙ ሚዲያ ላይ እያየህ ነው ብዙ ነገሮች ቤተክርስቲያን እየረዳ ስለሆነ እባክህ ለዚህ ወንድሜ ለዚህ ቤተክርስቲያን አንድ ክርስቲያን አንድ ታቦት አንድ ቤተክርስቲያን ላለበት ቤተክርስቲያን መስራት ቀላል ነገር አይደለምና አቅማሽ የቻለውን ሁሉ ተጠቅመህ እንድትረዳ በመላኩ ስም አሳስባለሁ ምታው መሳቃ እንዳንሆን እኔ የሁሉ ተጋድሎ አርጌ ሳውን ድረስ በቅዱስ ሚካኤል በእግዚአብሔር ኃይልና በቅዱስ ሚካኤል ኃይል እስካሁን ድረስ ተቀምጫለሁ ታችሁ ከብማላችሁ ህዝበ ክርስቲያን እንድትረዱኝ አደራ ጭምር ምርቃቴን የአብርሃምን የማቱሳላን ልጅ ሰጥቶ እንዲያቆየልኝ ጸሎት አደርግላችኋለሁ ቅዱስ ሚካኤል ይባርካችኋል ሚካኤልም ይባርካችኋል እግዚአብሔር ማርያም ትባርካችኋለች አደራ ብዬ አደራዬን አስረክባችኋለሁ ግን ይሄ መንግስት ሚካኤል ሳያልቅ አንድ ነገር ቢሆን ብለናንተ መልካም አይሆንም የአዛብ የከበቡ ቦታ ስለሆነ አደራ ጭምር ነው ከእግዚአብሔር አደራ እግዚአብሔር ጤንነታችሁን ሀብታችሁን እውቀታችሁን እድሜያችሁን ይጠብቅልኝ እያልኩ
አሁንም አደራ ጭምር አሳስባችኋለሁ። እና በጨማሪ አደራ ብለን እንደማሳሰብ የምንሰጠው ሚዲያ ላይ ያላችሁ በተለይ እነ ልጅ ቢኒ፣ እነ ዮኒ፣ እነ አሹካ በሚዲያ ላይ ያላችሁ ሁሉ ለዚህ ቤተክርስቲያን ትልቅ አስተዋጽኦ እንድታደርጉ አደራ ጭምር ማስተላለፍ ፈልጋለሁ። ምክንያቱም እዚህ ቦታ እኚህ አባት በጣም ከሰባት በላይ ልጆች ነበሯቸው። ያው በአሕዛብ ምክንያት ተነጥቀው ሄደዋል። አሁን ብቻቸው ነው የቀሩትና መሬትም የለውም ቦታውም የለውም። ቤታ እንስራ እንኳን ብንል መስሪያ ቦታ ሁሉ ተቸግረናል። እና ስለዚህ እኚህ ሰዎች ደግሞ ለመርዳት በሚዲያ ላይ ያላችሁ ሁላችሁም አቅማችሁ በፈቀደው በተለያየ ሚዲያ ላይ አስተዋውቃችሁ ይህ አንድ ክርስቲያን፣ አንድ ታቦት፣ አንድ ቤተክርስቲያን የሚገኝበት እና እኚህ ሰውዬ እንድረስላቸው የሚል ጥሬን አስተላልፋለሁ። ለምታደርጉት ነገር ሁሉ በመላኩ ስም ከልብ አመሰግናለሁ። አመሰግናለሁ። እንደዚህ ደግ ስራ ደግ ስትሰራ ነው ሁሉ ነገር ይቃናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀዲያ ከምባታ ስልጤ ሀገረ ስብከት አልች ወረዳ በአብዘና ቁጥር 2 ገበሬ ማህበር የለምለም ቅዱስ ሚካኤል ቤተክርስቲያን ታሪካዊ ዳራውን የሚያስቃኝ አጭር ዘጋቢ ዶክመንተሪ ፊልም በቀድሞው ስያሜው ደረቅ ሚካኤል፣ በአሁኑ ስያሜው ደግሞ ለምለም ሚካኤል የሚል መጠሪያ ያለው ይህ ታሪካዊና ሃይማኖታዊ ስፍራ በአጼ ምኒልክ ዘመነ መንግስት በ1880 ዓመተ ምህረት እንደተመሰረተ ከደብሩ ያገኘነው መረጃ ያመለክታል። ከ1993 ዓመተ ምህረት በፊት ባለው ጊዜ የደረቅ ቅዱስ ሚካኤል ተብሎ ይጠራ የነበረው ይህ ስፍራ ከ1993 ዓመተ ምህረት በኋላ ለምለም ቅዱስ ሚካኤል ተብሎ ተሰይሟል። አሁን ባለው ነባራዊ ሁኔታ በዚህ ደብር አንድ የኦርቶዶክስ እምነት ቤተክርስቲያንና አንድ የእምነቱ ተከታይ አባወራ ብቻ የሚገኝበት ደብር ነች። ታዲያ በዚህ ጥንታዊና ታሪካዊ ስፍራ አንድ የኦርቶዶክስ እምነት ደብርና አንድ የእምነቱ ተከታይ አባወራ ብቻ ለበርካታ አስርት ዓመታት ምን አይነት ፈታኝ ጊዜያትን ሲያሳልፉ እንደቆዩና በስፍራው ሊቀ መልአኩ ቅዱስ ሚካኤል የሰራቸው ታምራቶችንም እንቃኛለን። አብራችሁን ሁኑ። በአጼ ምኒልክ ዘመነ መንግሥት በ1880 ዓ ም እንደ ተመሠረተች የሚነገርላት ይህች ደብር በወቅቱ የምዕመኑ ቁጥር ልክ እንደ ዛሬው የምንምን አልነበረም። ነገር ግን ከጊዜ ወደ ጊዜ በወቅቱ በስፍራው ከነበሩ የተለያዩ ማኅበራዊ ችግሮች መነሻነት የእምነቱ ተከታዮች ቁጥር እየቀነሰ እየቀነሰ ልክ ዛሬ ላይ እንደምንመለከተው አንድ ደብርና አንድ የእምነቱ ተከታይ አባወራ ብቻ ሊቀሩ ችለዋል። ይህንን ታሪክ ስትሰሙና ስትመለከቱ አንድ ነገር በጭንቅላታችሁ ሊጭር ይችል ይሆናል። ምናልባትም አንድ ግለሰብ ብቻ ይህንን ደብርና ጽላቱን ጠብቆ ለበርካታ አስርት ዓመታት እንዴት ሆኖ ሊያኖረው ቻለ የሚል ሐሳብና ሌላም ጥያቄ ሊኖራችሁ ይችል ይሆናል። እኛም በስፍራው ተገኝተን ይህንን እውነት በካሜራችን በማስቀረት በተለያየ ስፍራ ለሚገኙ የኦርቶዶክስ እምነት ተከታዮች ማድረስ የፈለግንበት ዋነኛ ዓላማም በስፍራው የነበሩ በርካታ አሳዛኝና ታምራዊ ሁነቶች ናቸው። በሊቀ መልአኩ ኃይል ብርታትና ለእምነቱ ባላቸው ቁርጠኝነት የተነሳ ደብሩንና ጽላቱን ለብቻቸው ለበርካታ ዓመታት ጠብቆ የቆዩ የ92 ዓመቱ ዕድሜ ባለጸጋ አባት አቶ ግዛው ወርቅነህ ይባላሉ። በበርካታ በሌሎች እምነቶች መካከል ለብቻቸው ሆነው ይችን ቤተ ክርስቲያንና እምነታቸውን ጠብቀው ያቆዩበትን መንገድና ያለፏቸውን ፈታኝ ጊዜያቶች እንዲህ ሲሉ ይገልጹታል። የተመሰረተው አባቶቻችን ያልተወለድንም የተመሰረተው በአጼ ምኒልክ በ1880 ዓመተ ምህረት ተመስርቷል። እስከ በኃይለ ሥላሴ ዘመን ጀምሮ እስከ ደርግ ሲገለገል ቆይቷል። ካህናትም ሙሉ ነበሩ። 6 ዲያቆን፣ 4 ካህናት፣ 1 ገበዝ መሪጌታ ነበረው። በ12 ጋሻ ሲገለገል ቆይቷል። ደርግ ሲገባ ያው ርሱም ተቀማ፣ መሬቱ ሄደ፣ ካህናቱም ተበተነ። በእንደዚህ ያለ ጉዳት ቆየ። ያሳለፏቸውን ፈታኝ ጊዜያቶች ከማውራት ይልቅ እንባቸው እየቀደመ ማውራት ቢሳናቸውም ግን በተቻለ መጠን እንባቸውን ዋጥ እያደረጉ
ጉዳዩን ለማብራራት ሞክረዋል። ያን ጊዜ ያው ክርስቲያን ሁሉ ተበተነ፣ በደርግ ሁሉም ለቀቀ። ያው መቼም የጊዜው ነገር ሆነና ሁሉም የሃይማኖቱን እየቀየረ ሄደ። የቀድሞ ቤተክርስቲያን ከድሜ ብዛት አንጻር በማርጀቷና መፈራረስ በመጀመሪያ የተነሳ በርካታ ወንበዶች ታቦቱን ከቤተ መቅደስ ሰርቀው ሊያሸሹ ሙከራ ማድረጋቸውን ገልጸው፣ በወቅቱ ግን መልአኩ በኃይሉና በኪነ ጥበቡ የሰራቸውን ታምራቶችም አብራርተዋል። አዎ፣ የነበረ ችግር ያው ደርግ ሲገባ ጽላቱ የቤተክርስቲያኑ ፈርሶ ነበር። የሳር ሰንበሌጥ ቤተክርስቲያን ነበር ፈርሷል። አሁን አንድ መቃኙ አለች፣ እሷ በዛ ውስጥ ነበረ ታቦቱ። ከዛ ወዲህ ያ ታቦት ተሰብሮ በደርግ ጊዜ አንድ ተሰብሯል። የቤተ ክርስቲያኗ ማርጀትና መፈራረስ ስላሰጋቸው በወቅቱ በ1974 ዓመተ ምህረት ታቦቱን ከቤተ ክርስቲያን በማውጣት በዲያቆን ወልደ ትንሣኤ ኪዳኔ ቤት ለአራት ወራት ሸሽገው ለማኖር ተገደዱ። ሁለት ታቦቶች ነበሩ፣ ባለ እግዚአብሔርና ቅዱስ ሚካኤል ነበረ። ተሰብሮ ያን ታቦት ማገባበት አጥቼ አቶ ወልደ ትንሣኤ የሚባል እሱን ጠርቼ፣ አንድ ካሴ እናት ነበረች፣ እሷ ጋር የካህን ሚስት ነች። ድሮ አባቶቻችን አደጋ ሲመጣ ሴ የካህን ሚስት ትሆነች ታሽሽ የሚባል ያን ወሬ ሰማ ነበረ። ብጣ አሁን ሴትዮዋለች፣ የቸሩ እናቶች የዚህ ልጅ እናቶች አንቺ ጋር ይግባ የታቦት የሆንም ገና አዲስ በሰባ ዓመተ ምህረት ነው። እኔ አዲስ ባለቤት አግብቻለሁ፣ ባለቤት የሞታብኝ ያው ችግረኛ ነኝ። አንቺ ጋር ይግባ ልጆችን ታስገድልብኝ ነው፣ መቅሰፍት ነው፣ አላገባም አለችኝ። አቶ ወልደ ትንሣኤ የተባለ ቤት ገባ ለትንሽ ቀን። እዛ ላይ ብዙ ቀን ከቆየ በኋላ እሱም በጣም ከዚህ ዓለም ሳይለይ በፊት አንድ ሴትዮ ሰብራ ገባች። ያን እሱን ለእሷ ለልብስ ለሌላ ልብስ ነበር የገባችው። በኋላ ታቦቱ ፊት ስደርስ አበራብኝ ብላ ደነገጠች፣ ደንግጣ ወጣች። እኔ ነበርኩ ያን ጊዜ ጸሐፊ ነበርኩ ፍርድ ሸንጎ በገበሬ ማህበር ውስጥ። እኔ ጋር እቃዋ ተይዞ መጣ። በኋላ እቃውን ስንፈትሽ ያሁን ከእኛ ጋር የነበረው ሰውዬ እቃዋ ይሄኛው የስሜነሽ ልብስ ነው አለኝ። እኛ ጋር ምን አወረዳት? ቤቷ ወደዛ ወደ ላይ ወደ አብዛና ነው። እኛ ጋር ምን አወረዳት ብዬ ብለው የለም የስሜነሽ ልብስ ነው። ስሮጥ መጣሁ። በኋላ ሰውየውን ብጠይቀው ታቦቱ አልተነካም፣ ግን ሲኒ አንድ አራት ሲኒና አንድ ቀሚስ ወስዳለች አለኝ። በኋላ እኔ ነበርኩ ያዝኩ መርዋ ሆነ የሰበረችበት መርዋ አለ እኔ ጋ መርዋ አለ ቤቴ ይገኛል። በኋላ ያን መርዋ ያዝኩ። ሴትዮዋ በኋላ ምንድን ነው ብዬ ብላት አበራብኝ። እዛ ቤት የሆነ ነገር አበራ አጋለጠኝ። አሁን ያዛት ሸሽቹ አሁመድ ይባላል። እሱን ይዞ አቀረባት። በታስራ አደረች። ጠዋት ስብሰባ ነበር ሐሙስ ቀን እኔ ነኝ ስብሰባውን የምመራው። በኋላ ወጣች። ያ ሰውዬ ደግሞ ቤት ወልደ ትንሣኤ ገብቶ ታቦቱ ያለበት ሰውዬ ብዙ እቃ ወስዶብኛል ብላ የሐሰት ጽሑፍ አቀረበ። አይ እኔ ያጋለጠኝ የሚካኤል ቤት አለ አጋለጠኝ፣ እሱን አጋለጠኝ አበራብኝ። ጉርት የሚባል በሰላም ጉርት ይሎታል አበራብኝ አለች። አበጋዝ አብራኝ ሚሉት ፍርድ ሸንጎ ነው ምንድን ነው ጉዛው እዛ ያለው ቢለኝ፣ አይ እንዱ ቤተክርስቲያን ፊት ለፊት ስለሆነ አብርቶባታል። አራት ሲኒና አንድ ቀሚስ ነው በወርውርለታለች ሰውዬ። ሴትዮ አሁንም አለች። ዲያቆን ወልደ ትንሣኤ ኪዳነ በወቅቱ ከዚህ ዓለም በሞት በመለየታቸው ምክንያት ታቦቱን ጠብቀው የማቆየቱ ኃላፊነት ወደ አባት አቶ ግዛው ወርቅነ ዳግም ተሸጋገረ። ይህንን ፈታኝና ሃይማኖታዊ ጽናት የሚሻ ኃላፊነት በ1974 ዓ.ም ተመረተ በመቀበል ጽላቱን ከ1974 ዓ.ም ተመረተ እስከ 1993 ዓ.ም ተመረተ ለ19 ተከታታይ ዓመታት በቤታቸው ምሽግ በመስራትና በተለያዩ መንገዶች እየደበቁ ሸሽገው ማኖር ችለዋል። እንደዚህ ያለ ያን ሁሉ እንደዚህ ያለ ከዛ ወዲህ ያ ሰውዬ ሞተ። ይህን ታቦት እማረገው አጣሁ። አምጥቼ እዚህ ምሽግ ቀብሬ በምሽግ ለትንሽ ጊዜ ቤት በሳጥን አስቀው ተሷ ሁለት ዓመት ተለያይተን ተቀመጥን። ተሷ ተባሁንታለች ተባለ ቤቴ። ከኋላ እንግዲህ ወደ ሰው ሀገር ነው መቼም ዘመድ ብዙ አለ። እዛ ለለቅሶ ሲሄድ ልጆቹን ሳላሳይ በሌሊት ቀብሬ ያንን ምሽግ ምሼ ቀብሬ ስወጣ አወጣዋለሁ ታቦቱን። ደግሞ ሲሄድ እንደዛው እዛው ቀብረዋለሁ። ይህን ስታገር ከ74 ዓመት ጀምሮ እስከ 90
ሁለት ዓመተ ምህረት ድረስ በእንደዚህ ያለ ችግር ቆይቻለሁ። በ1968 ዓመተ ምህረት የአባት አቶ ግዛው ወርቅነ የቀድሞ ባለቤታቸው ከዚህ ዓለም በሞት በመለየታቸው የተነሳ ሌላ ፈታኝ ወቅትም ለማሳለፍ ተገደዱ። ነገር ግን የባለቤታቸውን መሞት ተከትሎና በሌሎችም ፈታኝ ሁኔታዎች መነሻነት የመጀመሪያው ወንድ ልጃቸው በአካባቢው በብዛት ወደሚስተዋለው የእስልምና እምነት ተቀላቀለ፣ ሰለመ። ልጆቹም እናታቸው ሞተች፣ ይህም ባለቤቴ ሞተችብኝ። በ68 ዓመተ ምህረት ሞተች። በቃ እሱም ልጅ ነበረ። እንደዚህ ሲል ከተማም ሄዶ አደገ። ምን አለ በኋላ ያው አገሩ መቼም አንድ ሰው ጋር አንተ እንዴት ትኖራለህ ብለው እሱን አንድ ሰው ጋር እንዴት ትኖራለህ? አባትም ነገ እናሰልመዋለን፣ ነገ ይመጣል። እሺ አይለኝ በኩ አዎ፣ በእንደዚህ ያለ ምክንያት ይኸው እሱም በዚሁ ተዋጠና ሌላ ሃይማኖቱ ሳይጠላም የግድ በዚህ ምክንያት ሊሄድ ቻለ። ያው መቼም እግዚአብሔር ምስጋና ይድረሰው፣ እኔም በዛ በደርግ ጊዜ ጸሐፊ አድርገውኝ በዛ ጠዋት ወጥቼ ማታ እገባለሁ። ምን ሲል እኔንም ብዙ ነገር ቢያባብሉኝም እግዚአብሔር መቼም እሱ ባለቤቱ ጥንካሬ ሰጥቶኝ ምንም አልወለም። ያው ትዳሩ ፈርሷል፣ ባለቤት የለችውም ብሎ 3 ዓመት ተቀምጫለሁ። 5 ልጆች ነበር ጥላብኝ ሞተችው። በዚህ ፈታኝ ወቅት እርሶ እምነቶን በመጠበቅ ጸንተው የቆዩት በምን አይነት መንገድ ነበር ብለን ላነሳነው ጥያቄም ምላሻቸውን ሰጥተዋል። እኔ በእግዚአብሔር ኃይል መቼም ቢያባብሉኝም በእግዚአብሔር ኃይል ኢየሱስ ክርስቶስ ቅዱስ ሚካኤል ከኔ ጋር ሆኖ ያው እኔ መቼም ስለ ሃይማኖቴ ትንሽ ወንጌልም መጽሐፍም ዳዊትም ደግሜያለሁ። አዎ 34 ዓመት ቀድሻለሁ፣ በድቁና አገልግያለሁ። በዛ ምክንያት ያው አባቶችም እዚሁ ነው የወደቁት፣ እዚሁ ነው የሞቱት፣ የተቀበሩት። ስለዚህ አሁን ይህም ቦታ በምንም አይነት ሃይማኖት አለውጥም። ሰው ሀገርም ብሄድ አለምድም። ሰው ሀገር ሂድ ታቦቱንም ብለው ይዘው ሂድ ቢሉኝ አሁን አባቶች አጽም እንዴት እዚህ ዱር ይሆናል? ታቦቱ በሄደበት ይከበራል። የአባቶች አጽም እንዴት ዱር ይሆናል ብዬ በዛ ምክንያት ታቦቱን ይዤ ለዚህ ያለን ዘመን ተቀምጫለሁ። ታቦቱን በቤታቸው መሽገው ባስቀመጡባቸው ጊዜያቶች ከተለያዩ ኃይሎች ይደርስባቸው የነበሩ ፈተናዎችንም በዚህ መንገድ ይገልጹታል። ሞልቷል። የገጠመን ችግር በጣም ሰፊ ነው። የገጠመን ችግር ያው እግዚአብሔር መቼም ፈተና ነው። ዓመተ ምሕረቱ ይኸው አለ። ዓመተ ምሕረቱ ይሳሳተኛል። በአንደኛው ዓመተ ምሕረት በውስጣ አለ መሐመድን አምነህ ባታምን ባሰልም አላህን የሚፈራ ሞት ያዝብሃል በማለት በውስጣ ጥለውብኝ፣ ያንም ለፖሊስ ጣቢያ አመልክቼ ወረዳዋን ጊዜ አረቅጥ የሚባል ነበር፣ እዛ አመልክቼ ሰዎቹ ናዝሬት ናቸው የሚያመጣቸውም እዚሁ አካባቢ ሰው ያመጣቸው፣ ያን ፉከራ ጥለውብኝ፣ ይህን አመልክቼ ሊቀመንበሩ እንዳትነኩ ብሎ የቀበሌው ሊቀመንበር እንትን ብሎኝ ከዛ ወዲህ ከቆየሁ በኋላ ደግሞ እንደገና ጴንጤዎች መጥተው ተዚህ እኔን አስፈርመውኝ፣ ያው አንድ ደህና የዚሁ ተወላጅ ነበሩ ግራዝማች ከበደ ልጃቸው አሻግሬ ይባላል ጴንጤ ነው፣ እኔ ጋር እየመጣ እያባበለኝ እንትን ሲል እሳቸውም ልጄ ሊሰራው ነው ቤተ ክርስቲያን ብለው አሉ። ተው ጴንጤ እንዴት ይሰራዋል ብዬ ብላቸው ልጅ እኔን አታምንም ወይ አለ የእሱ እናት። በኋላ እኛ ጊዜ ጎሎብናል፣ እሳቸው ተኔም እድሜ ይበልጣሉ፣ አሁን እሳቸው ሲሉ እሺ ያልኳቸው። በኋላ እንጨትን መሰብሰብ ጀመሩ። ሲኖዶስ ስራ የሚባል ፈርማሉኝ፣ አስፈረሙኝ። ብዙም ሰው ፈርሟል። በኋላ ተነስቶ በ15ቱ ፈረንጁ መጣ። ቄስ እንድሪያስ እባላለሁ አለ። እኔ ትንሽ ቦታ ነበር ጠሩኝ። አንድ ሙሴን ባልንጀራ ነበር ሽኩር ይባላል፣ ተሱ ጋር መጣው። ቤተ ክርስቲያን አሳየሁት። ይሄ ነው ብዬ አሳየሁት። በል እንግዲህ እንዴት ነው ይሄን እዚህ እንገነባለን። 2 ቤተ መቅደስ አደረገው። አሁን ሙስሊሙም ሁሉ ሽማግሌ ሁሉ ተሰበሰበ። ግዛው በአንተ ጊዜ እኛ ልንለቅ ነው ወይ? እነሱ በጨርቅ እያታለሉ በምን እያታለሉ ሁሉንም ያሰልሙታል፣ ወደ ጴንጤ ይወስዱብናል። ግዛው በአንተ በአባቶች ደግስ ሲሰሩ ኖሮ አንተ
ይሄን እንደዚህ ልታረግ ነው ወይ በማለት እኔ እግዚአብሔር ካለ ምን ይሄን ምለውጠው ነገር የለም እናንተ ቤታችሁ ግቡ ብዬ ብዙ ብር መጥቶልሃል መጦሪያ አትቀበልም ወይ ተቀበል ያንድ ሙስሊም ጓደኛ የተከዳቸዋለ ተቀበላለ እኔ ነሱን ሀዛብ ገንዘብ አልቀበልም ምን ሊያደርግልኝ አሁን ሳልበላ ብሞትስ አልቀበልም ብዙ እንትን ከምባታ አዲያዎች አሉ አንድ መኪና ነው ድሊቦ ያቆማችሁበት ቦታውን አቆመው ነው የመጡት አልቀበልም አረ እባክዎ እስከዚህ ዛሬ ዘርፍ የሚበቃ ነው ያመጣልን እባክዎ ለምንድን ነው በዚህ እድሜው እንደዚህ የሚሆኑት ቢሉኝ ምንም እናንተ ገንዘብ ለራሳችሁ ማጥፋ ይሆናችሁ አልቀበልም ብዬ እንዳውም በስብሰባ ላይ ከለሩ ከኛ የተለየ በመሆኑ ሰው ግርግር እያለ ነው ሌላ ክርስቲያን አለ እዚህ ኩተር እንውጣ አልኳቸው አለ ወይ አለ ክርስቲያን አለ አዎ አለ አንድ ማርወግ ሴት የነበሩ አለ ግዛውን አታሸጉት ፈርመው የለም እኔ በማን ቤተ መቅደስ ቤተ ክርስቲያን የህዝበ ክርስቲያን ነው እዚህ ለክ ችግር ፈርም ያለው እኔ አሁን ቦን አንድ ሁለት አሁን አለ አስረስ የሚባል አንድ ሲሳ የሚባል ሁለት መምህራኖች ለጊዜው ተቀጥረው ኩተር የነበሩ እንውጣ አልኳቸው እሺ አለ ተባባል ተነስተን ዲሊቦ ጋር ቆመዋል በኋላ ግን ፈረንጁ ጠራኝና ሁሉም አለ ልጆቹም አሉ ጠራኝና በሉ እንግዲህ ያሰናብሱኝ አሁን ሌባ አሸግረናል በሌላ ጊዜ እንመለሳለን እንቢ ብለውናል እኔ መቼ ፈለኳቸው አልፈልጋቸውም እግዚአብሔር ያውቀዋል ሂዱ አልኩ ከዛ ወዲህ የቤተ ክርስቲያን የእውነት እነሱ ሄዱ በኋላ የአረቅት ህዝበ ክርስቲያን እንዲህ ጴንጤ ሊሰራበት ነው የሚባለው ሰምተው እኔ ጋር ታቦቱ ወረዳውን ሁሉ ይፈልገኝ ነበር አንድ ጊዜ አዳብል እያለ ሁሉም ይፈልገኝ ነበረ ወረዳም መላለስ ነበረ ቤተ ክህነቱ 11 ቤተ መቅደስ በዚህ በጉመራ አለ ሲጠሩኝ እኔ አንዳንድ ጊዜ ስቆጣ እኔ አባቶች እኔ ያን ጊዜ ድቁና ነው እንጂ ቀደስኩት በቅስና አልቀደስኩም ታቦቱ እኔ ጋር የለም እያልኩ እንደዚህ መልስ ነበር ኮሳ ብፁዕ አባታችን መልከ ጼዴቅ አለፉ እሳቸው ይሄ ልጅ ተማሪ ነበረ ትንሽ ተማሪ ነበረ እዛ ኩተሬ ሲማር እንደዚህ ደረቅ ሚካኤል የሚባል ቦታውን የሚያሳይን ብሎ ለሱ ምናምን የደብተር ሰጥቶት አባብሎ ተነሱ ይዞ መጣ እዛ ኩተሬ የሚባል እዛ ስንዴ አይድ ነበረ በኋላ ምንድን የፈለከኝ በምንድን ነው ብፁዕ አባታችን ልከውኛል በምን በአንድ ግለሰብ ታቦት መቀመጡ አይቻልም እንዲዳበል ብለዋል ብፁዕ አባታችን ይህን ቦታ መቼ አዩትና ነው የት አውቀውታል መቼ አይተውት ነው እኔስ ጋር ታቦቱ መርሞር ማነግሯቸው እርሱ ምን ያደርግልሃል እንዲህ ቅስፈት ነው እርሱ ይዞ ይህን በሚቀመጡ ብሎ ወተወተኝ ሂድ እኔ አጥፋኝ ሂድ አንተ እንትን የመጣህበትን ብዬ እሱን ማሰናብቻለሁ ደግሞ እንደገና ሌባ ገዝተው አምጥተውልኝ በ88 ዓመተ ምህረት ሌባ ከአጋሩ ከሚባል ሀገር የዚሁ ሰው ተወላጅ ነው አምጥቶ አንድ መምህራኖች አሁንም አሉ ጀንቦሮ የሚባል ፈቀደ ጎሳ የሚባል ተሾመ ጎሳ የሚባሉ እዚህ የእሱን ቤት እልፍኛ የዚህ አምጪውን ቤት እልፍኝ ተከራጅተው እዛ ተቀምጠው ነበረ የስልጥኛ አውቁም ሲሉ በስልጥኛ ሲናገሩ ምንጊዜ ነው የሚወጣው ምንጊዜ ነው የሚገባው እሷ ምናምን ለቡና ብላ ምናምን እንትን ጠላ ምናምን ትጠምቅ ነበር ባለቤቴ ሰውየው እየመጣ ይመጣ ይጠጣ ነበር እንደዚህ ያለ በጠላ ገብተን እናፍነዋለን ብለው ሲማክሩ ሰምቶ መቶ ተጠንቀቁ ቤታችሁ ሰው መጥቶላችኋል ብሎ ለእሷ ጠቁሞ ነገራት እኔ የለሁም ነበር ስመጣ ግዛው ሰው መጥቷል አሉ ስሙን በክብር ጽፎ ዘንዶን አሸንፏል ስሙን በክብር ጽፎ የፊቱን ሳስታወስ ያው ውሾችም ነበሩ አራት ውሾች ነበሩኝ በዛ ምክንያት ያው ኩተሌ ገበያ ሁለት ጊዜ መጣለች እሷ ሶስት ጊዜ አንደኛው ተከናን በኋላለች በመሳሪያ ነው የመጡት በኋላ መሸ እኔም ኩተሌ ውዬ ፍርድ ሸንጎ ነኝ ውዬ መጣሁ በኋላ ጋዝ ናፍጣ ነው የሚበራውን ጊዜ እሷ ፈርታ ናፍጣ አሁን መሳሪያ የለን አንቺ ዝም ብለሽ ተኝ ብላት እሷ የቆጮ የሚቆረጥበት ጎራዴ አለ እሱን ይዛ ቁጭ አለች እኔ ዝም ብዬ ተኛሁ ውሾቹ ሲቃጠሉ እነሱ መጥተው እዚህ ባህር ዛፉ ጋር ሰፍረው ጫታቸው ምናቸውን ዝናብ አካፍቶ ነበረ ውሾችም ኃይለኞች ውሾች ነበሩ ውሾቹ ምንት ሲሉ ነጋባቸው ተነስተው ጥለው ሄደዋል በዚህ ፈታኝ ሁኔታ ውስጥ ግን የሚያስገርሙ የሃይማኖት መቻቻሎችና በጋራ ተደጋግፎ አብሮ በፍቅር የመኖር ነባራዊ ሁኔታዎች ስለመኖራቸውም ይነገራል አገሩ ግን አካባቢው ይወደዋል ታቦቱ አካባቢው በጣም ነው የሚያምርበት በረዱ አይወርድም አካባቢው ሌላውን ሲያጠፋ እሸት ተዚህ ነው መጥተው የሚበሉት ሰይድና ሚካኤል ካለ ምንም የለብን እያለ ነው አካባቢው ምንም ካሁን ተጽዕኖ የሚያመጣው የለም እንደ ውጭ አንዳንድ ባለጌዎች የተፈሩት እንጂ ከውጭ አካባቢው
ሁሉም አሁን 14 ቆጣሪ ነው ያለው ለሙስሊሙ እዚህ ውስጥ በ14 ቆጣሪ ነው የሚጠቀሙት። ለቤተ ክርስቲያን በመጣበት 14 ቆጣሪ ገብቶላቸዋል። ያው አካባቢ ሁሉ ብርሃን ነው። እድሜ ለሚካኤል አሁን ዘበኛ የለውም ቤተ ክርስቲያኑ። ዘበኞቹም እኛ ነን እኛ የምንጠብቀው ዝም ብለተኛ ከእንግዲህ ይበቃሃል ብለውኝ አንድ ይኸው ያውቃሉ እና ተስፋዬ ዘበኛ ምንም የለውም እንዲሁ ነው ቤተ ክርስቲያኑ ያለው። አባት አቶ ግዛው ወርቅነህ ይህንን ታሪካዊ ዳራ የሚከታተሉ የኦርቶዶክስ እምነት ተከታይ የሆኑ ክርስቲያኖች ቤተ ክርስቲያኗን ካለችበት ችግር በመታደግና ጠፍታ እንዳትቀርም ጭምር የራሳቸውን ድጋፍ በማድረግ ከችግሯ እንዲታደጓት መልእክታቸውንም አስተላልፈዋል። እኔ መልእክትም አስተላልፈው መቼም ለቤተ ክርስቲያን አባቱም እናቱም ክርስቶስ በክርስቲያን ነው፣ ጠባቂውም ክርስቶስ በክርስቲያን ነው። ያው ካህናት መቼም ደሞዝ ከሌለው አይሰራም፣ ቤተ ክርስቲያኑ ይዘጋል። አሁን ስለዚህ ማደራው የህዝበ ክርስቲያን ስለሆነ አደራ ይህን ቤተ ክርስቲያን ማደራው በህዝበ ክርስቲያን እንዲጠበቅና በህዝበ ክርስቲያን እንዲገለገል እና ቤተ ክርስቲያኑ ደግሞ ይኸው ፈርሷል። የእውነት ባዶ ቤት ነው ያለው። ይህ መቃኞ የተሰራችው የምትታየው መቃኞ ይኸው አልተሰራም። ይህን ያህል ዘበን ሲኖር አሁን ዛሬ አዲስ እንኳን በቅርቡ የተጀመሩት ቤተ ክርስቲያኑ በህንፃ ተሰርተዋል። እኔ ችግሬ መቼም ምስጋና ይድረሰው ልጆች አሉኝ። ይኸው ህዝበ ክርስቲያኑ የእውነት ምንም አይዞ ይለኛል። ምንም ችግር የለብኝም። እኔ ህዝበ ክርስቲያን የህዝበ ክርስቲያን ነው ችግሬ፣ ህዝበ ክርስቲያን ነው እኔ ችግሬ እንጂ ሌላ ችግር የለብኝም። ህዝበ ክርስቲያኑ ነው የምፈልገው። እኔ ከእንግዲህ የምበላትም ግማሽ እንጀራ ነች፣ አንድ ልብስም ለአመት ይበቃኛል። ሌላ ችግር የለብኝም። ብቻ ህዝበ ክርስቲያን ነው የሚቸግረኝ። እኔ እስካለሁ ድረስ አሁን 94 ዓመቴ ነው። በ1918 ዓመተ ምህረት ነው የተወለድኩት። ይህን ያህል ዘመን ይዣለሁ። እንግዲህ ወዲህ እግዚአብሔር የተመሰገነ። ተረካቢ ማለት ህዝበ ክርስቲያን ነው፣ ቤተ ክርስቲያን ነው። ይኸው ዙሪያውን ይኸው እውነት የምታዩት ይኸው ልጆች የሚሆን እንደዚህ ነው የምታዩት። ስለዚህ ቤተ ክርስቲያኑ አደራው የህዝበ ክርስቲያን ነው። ሌላ የማስተላለፈው ነገር የለኝም። እኔ ምንም ከህዝበ ክርስቲያኑ የምፈልገው ብቻ ህዝበ ክርስቲያን እየመጣ አይዞህ እያለ እስከ ጊዜው ድረስ እንዲረዳኝና እንዲደግፈኝ እስከ ጊዜ ሞቴ ድረስ። በወቅቱ ለ19 ተከታታይ ዓመታት ጽላቱ በቤታቸው ተሸሽጎ በነበረበት ወቅት የነበሩ ፈተናዎችንና እየታዩ የነበሩ ታምራቶችንም ቤተሰቦቻቸው በዚህ መልኩ ይገልጹታል። ታምሩ እሱ የእሱ ታምሩ እንትኑ ገድሉ አሳይቷል። ታንዴ ሁለት ጊዜ አሳይቷል። ታንዴ ሁለቴ እንዴት አሳየ? አንድ ጊዜ ያው ቤተሰቤ እነሞር ነው ለቅሶ ስንሄድ እናቴ ሞታ ለቅሶ ስንሄድ ቀብረነዋል። ቀብረን እኛ በሄድንበት ቦታ አሳዩ ብለው ልጆቻችንን ይገሉብናል ብለን ቀብረን ከነስተን ሄድን። አንድ ቀን አድረን እናቴንም ለቅሶ አዘንም እንትን ሳለን መጣን። ስንመጣ መቼም እዛው ቦታው ተቀመጠ ወደ ሁለት ወር ድረስ ተቀመጠ። ከተቀመጠ በኋላ አንድ ቀን እንደዚሁ እንደተኛ በመኝታ እያለን መስቀሉን ብንን አለ። እኔ እንቅልፍ ይዞኛል። እታለም ታለም ብሎ ቀሰቀሰ። ምን ነው አልኩት። ኧረ የሆነ ቀጭ ሰውዬ ቤቱን ሁሉ በፎ አድርጎ በመብራት አበራ። መስቀል ይዞ የታቦት ልብስ ለብሶ ራስጌ ቆመ። ምን ነው ብለው አይ ከዛ ቦታ አውጣኝ፣ እኔ ጥንት እንደተቀመጥኩ እኔ ራሴን ጠብቃለሁ፣ ምንም ችግር የለም፣ ከዛ ቦታ አውጣኝ ብሎ አለኝ። መስቀሉን ይዞ ቆሞ አለ ሲለኝ፣ ውይ አባ መስፍን ሚካኤል እኮ ነው አልኩት። ሚካኤል እኮ ነው አልኩ። ከዛ በኋላ አወጣ ነው በሳጥን ማስቀመጥ ጀመረ። ምናልባት ጽላቱ እዚህ አባታችን ቤት በተቀመጠበት ሰዓት ከጅማ ድረስ ቤተ ክርስቲያን ውስጥ ይኖራል፣ እንወስዳለን፣ ሰርቀን እንወስዳለን ብለው የመጡ ሻንጣ ይዘው ጭምር ሰርቀው ይዘው ለመሄድ የመጡ ነበሩ። በአጋጣሚ ሰብረውም ሁሉ ገብተዋል። መጀመሪያ የነበረችው እንትን ውስጥ ይሄኛው ቤተ ክርስቲያን ሳይሰራ በፊት ሰብረው ገብተው ምንም ነገር ሳያገኙ ቀርተው ብዙ ጥረት አድርገው ከዛ ሄደዋል። ከዛም በኋላ ደግሞ ያው እንግዲህ ጽላቱ እዚህ ባለበት ሌሎች አካላቶች እኚህን አባት አስረን እነሱ ግዛው ያቅተናል ወይ አስረን እንወስዳለን ይሄንን በሚል በማታ መጥተው ውሾች ግቢ ለመግባት ከልክለው ሁሉ እነዛን ሰዎች ያባረሩበት ሁኔታ እና አባታችን ከእናታችን ጋራ ቤት ውስጥ ቁጭ ብሎ ባለበት
ለሊቱን በሙሉ ዙሪያውን ሲዞሩና እነዛ ውሾች ግን ሊገቡ ከልክለዋቸው ያው እንደተረፈ ነው። ይሄንን አቃለሁ እኔ ደግሞ ያው ማወቅ ነፍስ ማወቅ ሲጀምር አንዳንድ ታሪካቶችን ፋዘር ከማዘር ተለይቶ ምሽግ ላይ የኖረ እንዳለ ያው ፋዘርም ደግሞ ያው እኛም ቤት ያው አይነግርም ነበር ኢንፎርም አያረገንም ነበር ኢቭን ራሱ እኛ ራሱ አናቀም ነበር ይሄን ታሪክ ማለት ነው። ስለዚህ በዛን ምክንያት ይያለን ነፍስ ማወቅ ጀመርኩ መጠየቅ ጀመርኩ ፋዘር ለምንድን ነው ውጪ ላይ እንደዚህ ይያለ አንዳንድ ነገሮችን እየሰራ ያለው ለምንድን ነው ምንድነው በምን ተቀየመው ነው ስል ያው ማዘር አንዳንድ ነገሮችን አጫወተችኝ። ከዛ በኋላ መጠርጠር ጀመርኩኝ ማወቅ ጀመርኩኝ ጸላቱ ቤት ውስጥ እንዳለ ማወቅ ጀመርኩኝ። ከዛ በኋላ ያው አንድ ቀን ፋዘር የለም በእንግድነት እንትን ባለ በወጣበት ሰዓት ቤት ላይ አንዳንድ ነገሮች ተከሰቱ። ያን ነገር ደሞ ማዘር ደሞ ይሄ ነገር ሳይወሰድ አይቀርም እና ምን ማድረግ ይሻለናል እኔ ማቀው ነገር የለም እንደዚህ ነገር ምክንያቱም ይሄን ነገር በሳጥን እንደተቀመጠ ነው ከምሽግ አውጥቶ በሳጥን አስቀምጦት ነበር። ከዛ በኋላ ደሞ እኔ ይሄን ታምር እንዴት አድርጌ ነው እዚህ ቦታ ላይ እኔ መቅረብ የምችለው አረ ግዴ ለም ልጅ እግዚአብሔር ይወድን ያቃል ስትለኝ እንት ስልክ እንደ መብረቅ ነው ወደሱ ጋር ስቀርብ ያበራው ማለት ነው። ይሄ አንድ ትልቅ ታምር ነው ማለት ነው። አንድ ቀን ደሞ እንደዚሁ ለቅሶ ሄጃለሁ ትንሽ ወጣ ያለ ቦታ ሄጃለሁ ለቅሶ እንደሄድኩኝ አሁን ይሄ ትንሽ ልጅ ነው ሌላም ልጆች አሉ አሁን የሉም ወደ ክፍለ ሀገር ሄደዋል። ወደ ማታ ጊዜ ነው እማዬ አሉኝ አቤት አልኳቸው። አረ የሆነ ሰው ያው የዚህም ሰፈር ሰው ሊሆን ቤተሰብም ሊሆን ይችላል አረ ጓዳ ውስጥ ገብተው ነበር አለ እንዴ ብለው አረ እንደዚህ እሱ የለም ወጣ ብሏል የለም እንደውም ላዳሩ ነው ሄደው ሲለኝ እኔም በጣም ጨነቀኝ። እዛ ጊዜ በኩራዝ ነው የምንጠቀመው በጣም ተጨናነቅኩ። በቃ መሆነው ነገር ግራ ገባኝ እንዴት ሊሆን ነው እንዴትስ ምኔን አውቄ ማውቅ ነገር የለም እንዴት ሊሆን ብዬን ልጅ አስቸገርኩት። ይኸው ይሰማል አስቸገርኩት አስቸግሬው በቃ እስቲ እባክህ አልባሳት በሳጥን ሙሉ አስቀምጧል አልባሳቱን ሁሉ ታቦቱን ልብስ ሁሉ እንግዲህ ምን የምናውቅ ነገር አለ ምን ነግረው ከሰፈር ምን ነግረው ሰው የለ ምን የለ እንዴት ነው እንዴትንስ እህል በልቼ ውሃ ጠጥቼ እዚህ ቤት ውስጥ እንዴት ሳላውቅ እንዴት አድራለሁ ሴፉ ብለው አይ እንግዲህ እማዬን የማውቀው ነገር የለ በል እንግዳ ይሄ አልባሳቱን እዚህ ሳጥን እንዳለ እስቲ እንይ ብዬ ስለ ኩራዝም በእንጨት ነው የምንጠቀመው ኩራዙም ለጊዜው አለቀ ጋዙ አሁን ያው አልባሳቱ ብዙ ነው እንደዚህ ሲያገለባብጥ የሆነ ነገር እሱ በታሪኩ አሁን ቦግ ሲል እሳት እንደሆነ ነገር አበራ። ይሄ ልጅ እጁ መንቀጥቀጥ ጀመረ ተንቀጠቀጠ። እማዬ የሆነ ነገር አበራብኝ በልበል እንግዳው እሱ ይሆናል በል ተው ስለው ይሄ ልጅ እማዬ ልታስገድኝ ነው ምን ልሆን እኔ ሂጄ እሱ ይቃው ሳጥኑ ያለበት ሂጄ ተደፋና ልጄ ምን ልሆን እንዴት አርጌ እህል በልቼ ውሃ ጠጥቼ እንዴት መጨረሻውን ሳላውቅ እንዴት እሆናለሁ ብዬ አለቀስኩ። ከዛ በኋላ እሱም አድሮ በማግስቱ መጣ። እኔ ይሄንን ነገር ይሄና እኔ ስናውቅ አልነገርኩም እንዴት ብለሽ እንዲህ ልታረጊ ሁልጊዜ ትጠራጠሪያለሽ ብሎ ምን ጊዜም ይቆጣል እንዴ ይሄንን ልታረጊ ቻልሽ ይለኛል ብዬ ፈርቼ ዝም አልኩ። ያ ሁልጊዜ ያለቅሳለሁ ሁልጊዜ ያለቅሳለሁ በተደጋጋሚ እስከ 7 ጊዜ ነው እኔ በደረስኩበት እስከ 7 ጊዜ ተሰብሯል ይሄ ቤተክርስቲያን 7 ጊዜ ተሰብሯል። በ7ቱም ጊዜ ግን ይሄን አክል የረባ ጥቃት የደረሰ ነገር የለም። እሱ ራሱ ቅዱስ ሚካኤል በራሱ ኃይል ነው ሁለት ተሰብሮ የሆነ ጊዜ ምንጣፎችና የውስን ነገሮች ነው የተወሰዱት። መንበር ሁሉ ተሰብሮ ጽላቱ የተቀመጠበት መንበር ሁሉ ተሰብሮ ግን ምንም እንዳልተነካ ነው። በራሳቸው ጊዜ ግማሻቸው ደማቸው ፈሶ ምን ብሎ ነው የወጡት። ጩቤ ብዙ ነገር ይዘው መጣው ያ የመጣውን ሰው እናርዳለን በሚል ያው ጩቤ ሁሉ ይዘው መጣው። ያልተሳካላቸው ሁኔታ ነው። እስከ መጋረጃ አልባሳትን በሙሉ ውጪ ላይ አውጥተው ሁሉ ረብርበው ምንም ነገር ሳይወስዱ እንትን ያለበት ጊዜ አለ። አንድ ማነሳው ይሄንን ነው። ሁለተኛ ደግሞ ያው
ፋዘር ያው ለብቻው እየኖረ ያለ ብዙ ታምራቶችን አድርጓል። ቤት ውስጥም አንዳንድ ጊዜ እንደ መብራት የሚበራበት ሰዓት ነበር። ቤት ውስጥም ደግሞ እጣን የሚጨስበት ሁኔታ ነበር። ይሄ ትልቁ ገል ነው። አንድ ደግሞ እዚህ በ90 እዚህ ጋር ተሰብሯል። በ93 ዓመተ ምህረት ተሰብሮ መጨረሻ ላይ ማለት ነው። በደርግ አንድ ጊዜ በኢህአዴግ 3 ጊዜ ነው የቤተ ክርስቲያን የተሰበረው። መጨረሻ ላይ ያው ቅድም እህቶቼና ወንድሞቼ አንዳንድ ነገሮችን ለመግለጽ ሞክረዋል። ስለዚህ እዛ ቦታ ላይም ትልቅ እንደነሱ እንደገለጹት የማይካድ ሐሰት የሌለበት ትልቅ ታምራትን አድርጓል። እዚህ ቦታ ላይ ደግሞ ያው ክርስቲያኖች የሉም። አንድ ክርስቲያን፣ አንድ አባታችን መላከመዊ፣ አንድ ጽላት የሚካኤል ጽላት እንዳለ ነው እኛም መገንዘብ መቻል አለብን። ሌላ ሰው እንደሌለ ነው። 10 ሳንቲም ከዛ በኋላ 10 ሳንቲም እጣን እያመጣ እሱም በገሌ ያጥናል። እንደዛ ስንሆን ያው እዚህ ደረስን። እኔ መቼም እንግዲህ ያሉ ምዕመናን፣ የትም ቦታ ያሉ ምዕመናኖች ከጎናችን እንዲቆሙ የምጠይቀው ነገር አንደኛ ነገር ያው ካለን ያለነው ምዕመናን እዚህ ያለነው ምዕመናን በጣም ጥቂት ነን። ስለዚህ እኛ የምንኖረው እንግዲህ አለን ብለን እዚህ ቦታ ላይ ጸንተን እንድንቆም እንዲረዱን የምንፈልገው አንደኛ እቺ ቤተ ክርስቲያን ብትታነጽልን በጣም ያለችዋ ቤተ ክርስቲያን አሁን እየተዳከመች ስለሆነ ብትታነጽልንና ሁሉም የበኩሉን ትብብር ቢያደርግልን አንድ ያንን ነው የምጠይቀው። ሁለተኛ ደግሞ የማምለኪያ መሳሪያዎች የተባለው ነገር ምንድን ነው? ካህናት እዚህ ቦታ ከሩቅ ቦታ ነው መጥተው የሚቀጠሩት። ከሩቅ ቦታ መጥተው ስለሚሰሩ እነዛ ካህናት ደሞዝ መክፈያ እንኳን እዚህ ያለ ነው እኛ በጣም ምንም አቅም የለንም። እና በቋሚነት እነዚህን እንትን እንድንል አንድ የሆነ ለቤተ ክርስቲያኑ ቋሚ የሆነ ነገር ያለው ምዕመናን እየመጣ ቦታውን እያየ የአቅሙን ያህል ቢረዳን እኔ በጣም ደስ ይለኛል። ያንን ነው የምጠይቀው። በተጨማሪ ሌላው ደግሞ የማነሳው ያው አባቴ እስካሁን ድረስ ያው ይህንን ታሪክ ቅርስ ለተተኪው ትውልድ እስካሁን ድረስ አድርሷል። እስካሁን ባለው እድሜ 94 ነው። ቀጣይ ደግሞ እቺ ቤተ ክርስቲያኗ ቀጣይ ያለው ጀኔሬሽን እንዴት መቀበል እንዳለበትና ይሄ የሚያሳስበኝ ነው። ፋዘርም ደግሞ ሁልጊዜ እየተናገረ ባለው እኔ ሳልሞት በህይወት እያለው ይሄ ቤተ ክርስቲያኑ ታንጾ ጽላቱ ከዚህ ቤተ ክርስቲያን ወጥቶ እዛ ቦታ ላይ ባይ ሞር የተሻለ ደስ ይለኛል የሚል ነገር ነው የፋዘርም ራእይ ሲናገር አሁን ላይ ያለው ማለት ነው። ስለዚህ በዚህን ምክንያት እኛ እዚህ ቦታ ላይ አንድ ክርስቲያን አንድ የሚካኤል ጽላት ሆነን በጣም ብዙ ነገር እንትናለሁ። እኔም ደግሞ ያው እግዚአብሔር ይመስገን 4 ልጆችን አፍርቼ እዚህ ቦታ ላይ በእምነቴ ጸንቼ 2 በድቁና ወደ ሌላ ገዳም ልክ ያለው 2 ዲያቆኖችን እና እነሱ ደግሞ ተምረው ሲመጡ ይህን ቦታ ላይ የአባቴን ፈለግ ይዤ ከጎን ሆኜ ልጆቼም ደግሞ ተምረው ቤተ ክርስቲያኑን እንዲያገለግሉ የኔም ህልም ነው ማለት ነው። የአባት አቶ ግዛው ወርቅነህ የመጀመሪያ ልጃቸው አቶ መስፍን ግዛው በወቅቱ ሃይማኖቱን ቀይሮ ወደ እስልምና እምነት ሊገባ የቻለበትን ምክንያት በመጠቆም በዚያን ወቅት የነበሩ ታምራቶችንም አብራርቷል። ባጭሩ አንደኛው ያው ማህበረሰቡ ሙስሊም በመሆኑ የኦርቶዶክስ እምነት ተከታዮች በአጠቃላይ ግማሹ በመስለም ግማሹ ደግሞ ያ በሞት በተለያዩ እንትን ያልነበረ በመሆኑ ሙስሊም የማህበረሰብ ማህበራዊ ኑሮ ያስገደደኝ በመሆኑ፣ ሌላው ደግሞ ጋብቻ ራሱ ለማግኘት እዚህ አካባቢ ባለመቻል በዛ የተነሳ ነው ወደ እስልምና የገባሁት። ይህ ቤተ ክርስቲያን ያስገኘው ታምራት ብዙ ናቸው። በአጭሩ ለመግለጽ ምናልባት ቀደም ሲል እንደተጠቀሰው አቶ ወልዴ ክዳን በሚባል ቤት ጽላቱ በተቀመጠ ጊዜ ሰርቆ ርቆ የምትባል ሌባ ብዙ ንብረት ለመስረቅ ገብታ ያው እዛ አብርቶባት እንደወጣችና ለህዝቡ እንዳሳወቀች በይፋ ነግራለች። ሁለተኛው ደግሞ ቡሴር አምዛ የተባለው የዚሁ አካባቢ ተወላጅ ካጋሩ የታወቀ ሌባ አምጥቶ እዚህ መጥቶ ቁጭ ብለው አድረው ያ ሽፍታ ፈርቶበት ወርቅ አለ እንጠቀማለን ብሎ ተገዝቶ አምጥቶት ወርቅ አድረው ውጭ አድረው ጥሎ ሄዶ እንዳልተቻለ የተናገረበት ራሱ በህይወት እስካሁንም በህይወት አለ። ሰውየው ራሱን አምጥቶ ማን መጠየቅ ይቻላል። በማግስቱ ራሱ ነው ይህንን ሊናገር ይቻላል። አቶ መስፍን ግዛው
እንደሚሉት አሁን የእስልምና እምነት ተከታይ ብሆንም ለኦርቶዶክስ እምነት ያለኝ አድናቆትና ክብር ከፍተኛ ከመሆኑ አንጻር ለምእመኑ የማስተላልፈው መልእክት ይኖረኛል ብለዋል። የኦርቶዶክስ እምነት በአጠቃላይ በጣም ደስ ይለኛል። እንዲነካም እንዲልም አልፈልግም። ከነሱ መዋል እየዋልኩም ነው። እንግዶችም ሲመጡ እያስተናገድኩ ነው። ሆኖም ግን በአጠቃላይ ለዚህ እንትን ቤተ ክርስቲያን የጽድ እንትን በማምጣት ከተለያየ ከችግኝ ጣቢያዎች በማምጣት በማስተከል ኮሶች፣ አሁን ዙሪያ የተተከሉ ኮሶች አምጥቼን ያስተከልኩት። ቀደም ሲል ደግሞ ኦርቶዶክስ በነበርኩ ጊዜ ዙሪያውን ችግኝ ባህርዛፍ ችግኝ አስተክለን ዛሬ እዚህ ለተሰራው ቤተ ክርስቲያን መስሪያ የሆነ እቃ የተተከለው እኔና ጓደኞቼ በሰራ ነው በተከልነው እንትን ነው። ስለዚህ ከኦርቶዶክስ ጋር ያለኝ ቅርርብና እንትን አሁን ማይኩ እንትን ባለ አሁን ከኔ የ40 ደቂቃ ልዩነት አለን። ማይኩ ሳይሰማ ሲቀር እየደወልኩ ነው፣ ምን ሆነ፣ ምን ችግር ተፈጠረ በሚል እየጠየኩ አባቴም አሁን በታዛቢን መንገድ ይቻላል። ህዝበ ክርስቲያኑ ሊደግፍና ሊንከባከብ የሚችለው አሁን እዚህ አካባቢ አንድ ሚካኤልና አንድ ግዛ ወርቅ ነው ብለን ብናነሳው የተሻለ ነው። ያሉ የእምነቱ ተከታዮች ሴቶች አንድ ሶስት ቢሆኑ ብቻውን ነው ያለው። አንድ ታናሽ ነው ያለው። ሌሎች ትናንሽ ቢሆኑ ህዝበ ክርስቲያኑ ይህን ችግር በማየት አንድ ዲያቆን፣ ቄስ ምናምን ነገር የሚባሉ ነገሮች በጣም ውስን ናቸው፣ ቤተ ክርስቲያኑ ሊያገለግሉ የሚችሉ። ሌላው ደግሞ ቤተ ክርስቲያኑ በዚህ ደረጃ አንድ የማስፋፋ ስራ ያልተሰራ በመሆኑ አሮጌ ነው ያልተሰራ በመሆኑ ለዚህ ለስራ ሁሉም ተባብሮ በእምነታቸው ላይ ያለውን እንትን ሁሉም ነገር ቢተባበር የሚለውን ማስተላልፈው። ሌላውም ደግሞ ከአባቴ ጽኑ እምነት ምናልባት ሳላደንቅ ማላልፈው በእምነቱ የጸናም አንደኛ ከሆሳና በመጣ ገንዘብ ተሸክሞ መጥቶ እንካ ቤት እንትን ቤተ ክርስቲያን ልንገነባበት ስጠን በሚል እኔ እናንተን ገንዘብ አልቀበልም ብሎ መልሶ። ሌላው ደግሞ እስከ 94 አሁን ባለው እድሜ ያክል በዚህ ማህበረሰብ ውስጥ ሃይማኖቱን ቀጥ አድርጎ በመቆም እኔ ሳላደንቅ አላልፍም። ሌሎችም ጥንት የደብሩ ዲያቆናት የነበሩና በወቅቱ በተለያዩ ችግሮች የተነሳ እምነታቸውን ወደ እስልምና የቀየሩ ግለሰቦችንም ለማነጋገር ሞክረናል። ከዚህ በፊት ቤተ ክርስቲያን ዲያቆን አገልጋይ ነበርኩ። ሳገለግል ስኖር ማኅበርም ጠጥቻለሁ። ሚካኤልን አክብሬ እየዞክ ሚካኤልን ተጋሽ ግዛው ጋር አብረን እየሄድን ቤተ ክርስቲያን በእንትን ወዳበኬ እየሄድን ለሁለታችን ክርስቲያንም ደግሞ ብዛትም ስለሌለ እኔም አንድ ወደ ባለቤቴ ሞተች። ስለ ሞተች ማህበሩን መጠጣት ተውኩት። ምን ነው ባለቤቴ ሞተች፣ በቃ ለጋብቻ ሙስሊም መሃል ነው ቴት ላምጣ። አየው ሃይማኖቴ ለወጥ ሙስሊም ሆን። ሚካኤል የጥንቱ በጣም ታሪክ የሚነገርለት ነው። ታሪክ በጣም በጣም ማለትም እኔ ያው ቀደም ሲል በወጣትነት ዘመኔ ያው በክርስትና ሃይማኖት ውስጥ ነበርኩ የነበርኩት። ያው አባቴም ክርስቲያን ነው፣ እናቴም ክርስቲያን ነች። አባቴ እንደውም ዲያቆን ነው። ከዛ በመቀጠል ያው ወደ ትዳር ዓለም ስገባ ነው ሃይማኖቴን የቀየርኩት፣ ወደ እስልምናው ሃይማኖት ያመራሁት። ግን እዚህ አካባቢ ያው የሃይማኖቱ ጉዳይ በክርስትና ሃይማኖት ውስጥ ያለው የሃይማኖተኛ ተከታዩ እየተመናመነ የሄደበት ሰዓት ላይ ነበር። በዚህ ፈታኝ ሁኔታ ውስጥ ግን የሚያስገርሙ የሃይማኖት መቻቻሎችና በጋራ ተደጋግፎ አብሮ በፍቅር የመኖር ነባራዊ ሁኔታዎች ስለመኖራቸውም ይነገራል። ማለት ያው ከኦርቶዶክስ ቤተክርስቲያንና ከሙስሊሙ ህብረተሰብ እዚህ ጋር ልዩነት አለ ብዬ አልልም። እንደውም እዚህ ጋር አንድ ተምሳሌት መቆጠር ያለበት ነው። እንደዚህ ሃይማኖቱ ዝቅ ብሎ በሄደበት ሀገር ላይ አንድ ቤተክርስቲያን ተከብሮ እስከዛሬ የኖረው የአብሮነት ምልክት ነው። ጠባቂ በሌለበት ቦታ ላይ ይህን ቤተክርስቲያን ጠብቆ ያለው በዙሪያ ያለው አጠቃላይ ሙስሊም ህብረተሰብ ነው። ይሄ ቤተ ክርስቲያን ለምሳሌ ማንም ሰው ሊያፈርስ ሲመጣ አይፈርስም ብዬ እኔም ከልክያለሁ። ራሴ ሰው መጥቶ ሲያፈርሰው በሰው ሃይማኖት ምን አገባችሁ ለምን እናፈርሳለን? አይፈርስም። ይሄ ቤተ ክርስቲያን አይፈርስም፣ የጥንት ስለሆነ የመሰረት ስለሆነ አይፈርስም ብዬ ከለከልኳቸው።
በኋላ እኛ አቃቆም ነው አጠራ አውጥተን ቆርቆሮ አውጥተን አቃቆም ነው ለግዛው ላት ልጅ ኤው ግዛው ወርቂና ወንድ ጎበዝ ስንት ጊዜ ተሰብሯል? አምስት ጊዜ ተሰብሯል። ይሄ ቤተ ክርስቲያን አምስት ጊዜ ታቦቱን አላገኙት፣ ሌባዎች አላገኙት። ከወለጋ መጥተዋል፣ ከጅማ መጥተዋል፣ ከአጋሮ መጥተዋል። ይሄን ለማፍረስ ግን የሉም፣ ሞተዋል፣ አልቀዋል። ሁላቸው ይህን ቤተ ክርስቲያን የሰበሩት የሉም፣ አልቀዋል። እኛ ልጆቻቸውን እኛ የቤተ ክርስቲያን ልጆችን ወሰድነ እንጂ ይህ ቤተ ክርስቲያን እኛን አልበደለንም፣ ሙስሊም አልበደለም፣ ምንም ነገር አልበደለም። ከድሮም ጀምሮ ልጆችን ወሰድነ ሙስሊም አደረገን። አንድ ልጅ አልወሰደብንም፣ አንድ ልጅ አልወሰደም። ስለዚህ እኛ ሊቃቆም እንፈልጋለን፣ እንወደዋለን። አሁን እንወደዋለን፣ በጣም እንወደዋለን። ኦርቶዶክስ ሃይማኖት ከማንም የማይጋፋ ከሁሉም ተቻችሎ የሚኖር አሁን ሙስሊሙ ህብረተሰብ ከዚሁ እንደ ስልጤ ዞን ማለት ወይም እንዳልቾ ወሪሮ ስናይ ማንም ኦርቶዶክስ የሙስሊሙን ሲያከብር ሙስሊሙ ደግሞ የኦርቶዶክስን እያከበረ የሚኖርበት ተቻችሎ የሚኖርበት መሆኑን ነው። አሁን ይሄ ግዛ ወርቅና ሲያስቸግሩት ምን ይሻላለኝ እኔ ወዳጄ ነው በጣም ይሄን ታቦትን የት እንሰዳለኝ? ቤት ቆፍራ አሁን መላ የለም። አምስት ጊዜ ተሰብረዋል። ቤት ቆፍራ በቤት ተኝበት አልኩት። በቤት ቆፍሮ በቤት ተኘበት ሶስት ዓመት ድረስ ከምስቱ ሳይገናኝ ውቃባሽ አይደግጥብኝ ሶስት ዓመት ይሄ ቤተ ክርስቲያን ሲሰራ ድረስ ሶስት ዓመት ከምስቱ አልተገናኘ። በሶስት ዓመት ነው ይሄ ቤት ተሰርቶ ይሄ ነገር ተሰርቶ ታቦቱ መቶ እዚህ የገባው በሶስት ዓመት እንደዚህ አይነት ጀግና ነው ግዛው ወርቅና። ለብቻው አንድ ሰው የለውም። ሁሉም ክርስቲያን ሆኗል፣ ሙስሊም ሆኖበታል። ብቻው ነው ያለው። በስፍራውም የተሻለና ደረጃውን የጠበቀ የማምለኪያ ቦታ እንዲኖር በማሰብ እንዲፈርስ አድርገዋል። ለደብሩ አጠቃላይ የግንባታ ስራ ከ3.5 ሚሊዮን ብር በላይ በጀት እንደሚያስፈልግ ከደብሩ ያገኘነው መረጃ ያመለክታል። አሁን በዲዛይኑ ላይ እንደምንመለከተው በዚህ መልክ ታንጾና ተገንብቶ ዳግም ለአገልግሎት እንደሚበቃ እምነታችን የጸና ነው። ነገር ግን የተጀመረው ግንባታ ስራ በታቀደለት የጊዜ ሰሌዳ እንዲጠናቀቅ የሁሉም ማህበረ ምዕመናን የተሟላ ድጋፍ ለደብሩ ያስፈልገዋል። ስለሆነም ይህንን የግንባታ ስራ በመደገፍ የበረከቱ ተካፋይ መሆን የምትፈልጉ ማህበረ ምዕመናን በስልጤ ለምለም ቅዱስ ሚካኤል ቤተ ክርስቲያን ስም በተከፈተው አቅማችሁን ያክል ድጋፍ እንድታደርጉ በሊቀ መላኩ ቅዱስ ሚካኤል ስም ጥሪያችንን እናስተላልፋለን። ከዚህ በተጨማሪ በቁሳቁስ ድጋፍ ማድረግ የሚፈልግና ስለ ደብሩ ተጨማሪ ማብራሪያን እንሻለን የሚሉ ማኅበረ ምዕመናን በሞባይል ስልክ ቁጥር ታሪኩ መቼም መፊስም ተጽፏል። ታሪኩን ብዙም ለማንበብ ብዙ ጊዜ ይፈጅብናል በማለት ነው እንጂ ልጆችን እየቀሙ ወደ ሙስሊም ብዙ ወስደውብኛል። አሁን ደግሞ ቀሩትን ልጆች እንዳይሄዱ በትምህርትም ታንጸው በእውቀትም በሁሉም ነገር ታንጸው እንዲያገለግሉ ምሁራን ሰጥታችሁ ለልጆቼ እንድታበረቱኝና በአይን አየ አይቼ እንድመርቃችሁ አደራ ጭምር። ልጅ ሳልተማረ ደንቆሮ ይሆናል። ተምረው የትርቅበት ከሌለ ጋን ሽቶ ካልከፈቱት አይሸትም። ጋን ካልከፈቱት አሁን እኔ አደራ ጭምር የማሳስባችሁ እንዲሰማ ይህ ቪዲዮ ለዓለም ሼር አድርጉ። የቻላችሁትን 10ም 20ም 30 በዚህ በተቀመጠው አካውንት በጣም በአጭር ጊዜ ይህን ቤተክርስቲያን ሰርተን እናስረክባቸው። እድሜም ሄደዋል። ከቻላችሁ አሳዩኝ ቤተክርስቲያን ሰርታችሁ፣ ካልሆነ እኔ የማደርገው ነገር የለም ብለዋል። አጥናቸው ተቆርጦ እንጨታቸው ተቆርጦ አንድም ነገር እንኳን የቀራቸው ነገር የለም። ይኖሩበት ቤትም ቀርጬ አሳያችኋቸዋል። እምብዛም ነገር በዚህ ክባ የሚባል ነገር የለም። እኛ እንኳን እንግዳዎች መተን ልናርፍበት ምንችል ቦታ አተን ግማሻችን እንደእጅ ነው ያደረም። የእንግዳም እንኳን ማረፊያ የላቸውም። ስለሆነ ምመናል ቤታቸው ልንሰራላቸው በዚህ እድሜያቸውም ልናስደስታቸው ይገባል። የተቻለን ልናደርግላቸው እኚህን አባት ልናስደስት ይገባል። እውነት ይሁን ቦታ ሰጣችሁ እኮ አልጋ ባልጋ እናኖራችሁ ተብለዋል። ስንት ነገር መጥቶላቸዋል። የመጀመሪያ ቪዲዮ እንደሰማችሁት ከመጀመሪያ ቪዲዮ ስለሆነ ታዲያ የተዋህዶ ልጆች እግዚአብሔር አይታዘበን ይሄን አይተን ዝም ስንል እንግዲህ አሁን ቃላት የለኝም። ዝም ብዬ ነገሩ ከብዶኝ መጥቼም ባይን አንብቼ ጨርሼ ያየሁትን አይቼ ወደ መጣሁበት እመለሳለሁ። ነገር ግን በተቻለኝ አቅም በዓመትም በወርም ቅዱስ ሚካኤል በፈቀደው ካለሁበት አጥራዬ እየተነሳሁ በወርወር አስራቴንም ሰብስቤ ለቅዱስ ሚካኤል ቤተክርስቲያን ለሌላ ለምሰጠው እንደዚያ አምጥቼ ልሰጥ ራሴ ቃል ገብቼ በዚህ እሰናበታለሁ። አባታችንም እግዚአብሔር ብሎ ረጅም እድሜ እንዲሰጣቸው ጸሎታችን ነው። አደራችሁ ምእመናን እንግዲያው አደራ እያሉ ነው። የእኔ መልእክት አይደለም የእርሳቸው መልእክት ነው። ጨርሻለሁ። ወስብሐት ለእግዚአብሔር።
ክርስቲያን ይዘከሩ አሉ ይባረኩ ጤና ይባረኩ እግዚአብሔር እንደዚህ እንዳስታወሰ እግዚአብሔር በዚህ እድሜ እንደዚህ እንደገሰራ እንደው ደግስ ሰራ ነው አሜን አው ሁሉ ነገር ይቃናልህ የለመንከው ጌታ አሜን ይበልህ አው ይቀበልህ እብህን ጤነትን ቤተሰብህን አባትናችሁን ይባርክልህ አው ወደፊት ሰርታ አንተም ደስ ብሎ ከኔ ጋር አብረን እንድንመረቅ እግዚአብሔር ያብቃ አው ሰንብት ይሄን በዚህ እድሜ አስታውሰ ይሄን ሁሉ ደግነው ነገር አሳስቦ ጌታ ሰርታል አንተ ስራህን ጌታ በማይጠፋው በማይደርቀው በማይበሰበሰው ሰዓት አስቀምጥልህ ብላ ጠጣ አትጣ ዘንበል አትበል አው አንተ ብቻ እንድታነጸው እግዚአብሔር ሀብት ይስጥህ አው እግዚአብሔር ይክፈትልህ ብርሃን ይክፈትልህ ቅዱስ ሚካኤል አቡነ ዘበሰማያት ቅዱስ ገብርኤል ዘንበል ቆማልክ በከመ በሰማይ ከማ ባምድር ሲዛን ዘለት ነው ምድር ነው ሰማይ ይያን ከምን ዘበሰም አላህ ደህና ባላህ ነው ኩሉ ኩል ዘለክሽ መንግስት ሳይል በሰው ሰላም ቅዱስ ገብርኤል ያኩ እዚህ ማንም ሰላም ቅዱስ ጋር እግዚአብሔር ጸባው ሰላም ይኩታን ተዋንቶ ሁሉን ተፈስስ ቅዱስ እግዚአብሔር ጸልሳለ መጻቁ ኢየሱስ ከምስራን ተማጸልክ ይያራኩ ይያራኩ እኛም የዚህ በረከት ተሳታፊና ተቋዳሽ በመሆን ስፍራው ድረስ ተገኝተን ይህን አጭር ዘጋቢ ዶክመንተሪ ፊልም ማዘጋጀት በመቻላችን ለኡል እግዚአብሔርን ያመሰግን ይህንን መልእክት የሚከታተሉ ማህበረ ምእመናን ቤተክርስቲያኗ አሁን ካለችበት ዘርፈ ብዙ ችግሮቿ ለመታደግ ሁላችንም የድርሻችንን እንወጣ የሚል መልእክታችንን በማቅረብ ዘጋቢ ፊልሙን በዚህ አበቃን። የእግዚአብሔር ቸርነት የቅዱስ ሚካኤል ተራዳእነት የቅድስት ድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።